Masmota. El Masara Tayotu. Yazihan. Najaun Tafar. Masmota. Akiru de Lansal. Maganao. Kalaita Vasau. Dait La Magdal. Yeo Kautorno. Mikana Groot. Maganao Makatao. Matasaviano. Kadadao Yehanao. Machugana. Yes, yes, Altar. Balamana. Kasamai Kitakamitru. Yem Nisamao. Madame Taufetrat, goodbye. Yamuse Aron Timert, Geruman Bell, Madelanya Bat, Mr. Oirna, Yamanama Sarat, I Gabba, Yasakles of Anmantat, Namaskina. العالم عبات سمعت لها والدوم فسكتوس العالم فسكت العالم درس كرمت بالسافل كم يتعمرش بذات نقبر بلو بناسي فترات كتنت فترو ستا عندن قبالت كنت انياننا بحاتيات عجن بذات انقبالت تزيحة لما كرفات مجتو الدالج انود قبات كسات አደራሽን በዛይት ዓለም ብጽይት በማጽንስሽ በመጨነቅሽ ብዛት ከዚያ ልብሶ እንድታችን ከሞት ሥጋ ለብሶ የማይረክስ የለም ፍጥረት ሰማይ ወምድር አንድም አልነበር ሥርዓት እሷን ብቻ በሕሊና አምላክ ፈጥሯት ገብርኤልን ላኩን ጠርቶ ቢያት በልቡ ነው አደረችበት ስስት ያን ጊዜ ነው የተቀበሏት በስራት ስትኖር አያሌ ዘመን ትንቢት ስትጸነስ በመንፈስ ቅዱስ ስራት ስትወለድ ለቤተ እግዚአብሔር ሰጧት እንቆ ባህሪ ለውናን መስላ ቢያዋት ምንና ብላት ይህችን መሳይ ፍጥረት ሲጨነቁ ፋኑኤል መጣ ቅጽበት ምግባን ይዞ ህብስተ መና ሕይወት ስቴ ወይኑ በብርሃን ጽዋ ይዞት በታላቅ ክብ በብርሃን መሶብ ይዞት ሳስቡ ደረሰባቸው ድንገት ዘካርያስ ለሱ የመጣ መስሎት ሊቀበለው እጁን ዘረጋ በፊት መልአኩ ነጠቀራቀው ነቅፎት ዘካርያስ ለልቡ አደረ እውቀት አይታሰብም የእግዚአብሔር ነገር ድንገት ይህን ብሎ ሐናን ከሕዝቡ ለያት አልወርዳለ ከራሷ በላይ ቢያዩት ሕፃኒቱ ከእናቲቱ ቢለዩት መልአክ ወርዶ ክንፉን ጋርዶ መገባት ተደነቁ ሊቀ ሰራዊት ጠበብት ታይቶ አይታወቅ ሐርና ግምጃ አንጥፈው ግራና ቀኝ መከዳ ዙፋን ዘርግተው ከዚያ ኖሯት ከቤተ መቅደስ አግብተው ምግባን አይጎል ከጽርሃርያም ዘለለት እልፍ አላፋት እያጫወቷት መላእክት በገበሬ እጅ ያ
ያልታረሰውን አትክልት በቤተሰብጅ ያልተሰራውን ቀደምት ተመገበችው አስራ ሁለቱን ዓመት አይሁድንም እጅግ ያዛቸው ቅናት ፊት ነግሮናል ሞቶ ሲነሳ ለምናስ ተወልዳለች የሰማይ የምድር ንጉሥ ይህን ብለው እኛም ማሰቡ ክፋት እንግደላት ብለው ተጓዙ ሌሊት መቅደሱን እንደ ሳት ሲነድ ቢያዩት የመጡትም ምክንያት አጡ ጥቂት እሳት ፈጃት ብለን እንግባ ከሀገር ይህን ብለው እኛም ገቡ ከመንደር ሁለተኛ ደግሞ ቢያስቡ ነገር መንገዳቸው ዱር ገደል ሆነ ባህር ተመካክረው ከጠንቋይ ሄዱ ላይሆን ምን ትላለ የነ እያቄምን ነገር ያሴራሉ ሰማይ ሊገዙ ምድር ከጠንቋይም አይጠፋምና ውሸት ለዚችማ ምን ተቸገረ አሉት እስቲ ለኔ በፊት ዋጋዬን አላቸው አይሁድም እውነት የሚያደርግ መስሏቸው ወርቁም ብሩም ከቤት ሞላ ግምጃቸው ጠንኳዮችም አድሮባቸው ኩራት በጥበቡ ገንዘብ ያገኘ መስሎት ቁልፉን ከፍተው ከመዛግብቱ ቢያዩት ወርቁም ብሩም ገልድንጋይ ሆነ ቅጽበት ላሙ በጉም ፍየል አልቀረም ሲበክት ብላንክቶት ግምጃምን ሁሉ ዱቄት እጁን ደፋ አንገቱን ደፋ መሬት ኤልኛ ደቂቀ እስራኤል ቋት የያቄም ልጅ ያረገችኝን ባስማት ይህንን ቢል እኛም አጥብቃው ናቁት እንኳን እግዚአብሔር እንኳን አብላክን ማጥፋት አንዲት ፍጥረት ግራ ገባችህ ውከት አሁንም እኛ የመጣን ወደ አንተ ከተቸገር ጠላታችንን ማጥፋት መልስልን ገንዘባችንን አሉት ይህን ቢሉት በልብ አደረ ክፋት ከባህር ሄዶ አጋንንት ሳበ ሌሊት ሰውን አርዶ አደረገላቸው መስዋዕት ደጅ ሲጠና ለመቤታችን ማጥፋት ካጋንንቱም እንጊዜ አይጠፋም ውሸት ሰማዩንም አውርዱ ብትል ዳስናት መሬቱንም ጠቀሉ ብትል ነቅናት ምን ቸገረን ለዚችም አሉት ጠንቋዮችም በደስታ ሄዱ ከቤት መክረው ዘክረው አጋንንቱም ቢመጡ ከአይሁድ ጋር ከሰባት መቶ በለጡ እነዚህ ሁሉ ደጀ ሰላሙን ሳይረግጡ በአዲስ መብረቅ ያን ጊዜውኑ ቀለጡ ዳዊት እንኳን ሰማንያ ቁባት ቢከት ማርያምን እሷን ያገኘው መስሎት በየጊዜው ይሠራ ነበር ዝሙት ሌት ሌሊት አስራ ሁለቱ መስኮት የሚገባት ለመቤታችን ትንቢት ኢየሱስም እናቱን ሲያከብር ሲላት ወእምዬ ወይን ነው ጡትሽ ሲላት ይህን ሲላት ነፍሷ ይወጣል ስስት ትበርሂ ማርያም ድንግል ቅድስት ደስ እያላቸው የሚጠብቋት ፍጥረት ሰባ ሰገል ሰምተው ነበር ትንቢት ሀገረ ፋርስ ሰባቱ ሁሉ ነገሥት ዘውድ ደፍተው ጌታን ፈልገው ስግደት ሊመጥኑ ሦስት ቀን ተጉዘው ቢያዩት ተቸገሩ ውሃና መንገድ ጠፍቷቸው አራቱ ቀሩ በዱር አራዊት ብዛት ተመካክረው ሦስቱ ተነሱ ነገሥት ብርሃን ኮከብ
የመራቸው በፊት ምስለ ፍቁር የታንታ ከፋቢያዋት ብሩክታንቲ ያምላክ ማደርናት ይህን ብለው ሰባ ሰገል ስግደት ወርቅና ጣን ከርቤም ጨምረው ሰጡት ጣኑንም አምላከ ልዑል ሲሉት ከርቤውንም አትቀርም ብለው ከሞት ሰባ ሰገል ሶስቱ ትንቢት አዩት ስንቃቸውን ሰግሙን አድርጋ ህብስት ሸኝቻቸው ማርያም ድንግል ሁት ስብሐት ለአብ ለወልድ ለመንፈስ ቅዱስ አሐዱ አምላክ እስከ ዘላለም ድረስ ስብሐት ለአብ ለወልድ ለመንፈስ ቅዱስ አስጀምረ ላስጨረስከኝ ለልዑል እግዚአብሔር ክብር ምስጋና ይድረስ ለዘላለሙ አሜን። Mm-hmm.
Hala, hala, yala, hala, yala, hala, yala, hala, ankanum apa, yala, hala, demon is a matter. Ali, sima, yala, punyasa, bandiche, mama, bandiche, musar, Ali, simot. Mable bubat kali bafit ene lmut ali simot atatya tela antenum afa ibala hala enenem gonder shatu nala balao afar nala yanin angat yanin agar anchinum afa Ivala shala, enda moni sa matala. Balao afar, balao afar, yastama rahe, yanin mkhur. Balao marari, balao marari, yanin yawasa, yanin gavari, antanum afa. Ivala shala. Enda moni sa matala, balao afar, balao afar, yanin tarik, yanin zaman, yanin bahin, yanin fikar, yanin andinat, yanin hibrat, balao afar, balao afar, antanum afar, ibala hala. Kudadewasto wanene, mene
ያላለው ዋኔን ሰው ሁሉ ያለቀው ዋኔን በማማቱ ነው ዋኔን ሰው ሁሉ ያለቀው ዋኔን በማማቱ ነው ዋኔን በባላገር ነበር ዋኔን ኑሮስ የሚሻል ዋኔን ከተማ ሰው ገብቶ ዋኔን ምን ሰው ይሆናል ዋኔን ከተማ ሰው ገብቶ ዋኔን ምን ሰው ይሆናል ዋኔን ክብር ምስጋና ላንተ ይሁን ለዘላለም አሜን። ደርስ ለፈጠርከኝ አንተ ላኛው ንጉስ እንዴት አለ መጥቼስ ካይፍ ድረስ ያስደንቃል ያናናራጨ ጥንቱ ያብየዋል የመንፈስ ቅዱስ የሶስቱ ሶስት ናቸው አካል በገጽ በስም አንድ ናቸው ያን ጊዜውን ባትፈጠሩ ቅጽበት አስቀድመው ሰማይና ምድርን በፊት አራተኛ መላእክትና ጽልመት ሰባተኛ ማይና ነፋስ እሳትን አርምሞን ይህንን ሁሉ ፈጥረው ተናገሩ ለይኩን ብርሃን ብለው ሰኞ ጧት ውሃን ከፈሉት ከሶስት አንደኛውን ዘግት አረጉት ከምድር ሁለቱን ተማራል አዳም ሲፈጠር ከጥንቱ ከአብ ከወልድ ከመንፈስ ቅዱስ ከሶስቱ አልተለየም ከስላሴ አምሳል ፍጥረቱ በአርባ ቀኑ ተከፈተለት ገነቱ ከዚያ ገባ ከማትጠገብ መንግስቱ አፈቀረው አዳምን ጌታ በብርቱ በአዳም ቀንተው መላእክቶቹም ሸፈቱ ስሙን ስተው በሚካኤል ሰይፍ ተመቱ ተበተኑ ፍጥረት ዓለሙን ሊያስቱ ተዋረዱ ቀንድና ጅራት ጎተቱ ሳጥናኤልም ምንም አረባው ኩራቱ በምድረ ፋይድ ሲኦል ወረደ ካዘቅቱ ተተብትቦ በሳት ሰንሰለት አንገቱ ተበላሽቶ ዓይንና ጥርሱ ቁመቱ ጽልመት ለብሶ ብርሃኑ ቀርቶ ክብረቱ በድንጋጤ ነፍስ የሚያወጣ ክርፋቱ ግሩም ነበር የአዳም ከገነት ሕይወቱ ላይጠቅመው በለስን በላ በከንቱ የዚያን ጊዜ ጸጋው ሲረግፍ ጩኸቱ ከቤሄሞ እስከ ሌወታን ድርሰቱ አረገደች ተንቀጠቀጠች ምድሪቱ በዚያች ስፍራ በዚያች በምድረ ገነት
እንዳል ተመለከተ እንዳላየ በእውነት ምን ተኮንኪ ብሎ ጠየቃት ድንገት ምን ተኮንኪ ብሎ ጠየቀው ድንገት እንያማሉ ሰይጣን አሳተና ቤቱ ከአዳም ሳይሆን ከሔዋን ሆኖ ጥፋቱ ተረገመች ለዘላለም ሴቲቱ ደማ ፊበስ በተመተረች ጽቱ ውሯላቸው ረገማቸው አጥንቶ ፈቃድ ጥሰው የሰሩት አጢአት በርትቶ ውሩ ብሎ ሲሰደው ያን ቀን ሲወል ተናገረው አዳምን ጌታ በቃል እመጣና አድንሃለሁ አንተን ከአምስት ሺህ ከአምስት ቀን ተኩል አማርኛ አያውቅም ነበር እንደኛ የዋህ ነበር የማይመረምር ነገር እሁድ ወርዶ ሐሙስ ጠበቀው በቀትር ጌታም አየው እጅግ ሲጨነቅ ሲያዝን መልአክ ጠርቶ ለአዳም ላከበት ቃሉን እመጣና አድንሃለሁ አንተን በአምስት ሺህ ከአምስት መቶ ዘመን ተወልጄ ተልጅ ልጆችህ ወገን ይህን ወስዶ ለአምላክ ቢነግረው መላእክት ደነገጠ ቀኑ የራቀ መስሎት አለቀሰ የሶስት ወር ዝናም ክረምት ግሩም እንበል የጌታችንን ምህረት ቃል ወረደ ሥጋ ለበሰ ሊሞት በበደለው አዳም ባጠፋው ስተት ተወለደ ለመልካም በዓል ልደት ደስ አላቸው የጠበቁት ሁሉ ፍጥረት በዚያን ጊዜ የሄሮድስ ነበር መንግሥት ተመክኝቶ በልቧ አደረ ቅናት ይህን ሰምታ ማርያም ድንግል ንጽሕት ልጇን ይዛ ምድረ ግብጽ ሄደች ስደት ሄሮድስ ሞተ ሲኦል ወረደ ቢሏት ተመለሰች ከዚያው ከአገሯ ናዝሬት ጌታችንም እያስተማረ ቃሉን እየዞረ ሰላሳ ሶስት ዘመን ሐዋርያት እየተማሩ ሕጉን ተከተሉት እያመኑለት ቃሉን ይክደኛል ይላቸው ነበር አንዱን ከእኛ ብልጦ ይወደው ነበር እሱን ተገለጠ ይሁዳ ከዳው ወዲያው ሐሙስ ማታ ለሰላሳ ብር ሸጠው ወርቁን ወስዶ ለሊቀ ካህኑ ቢሰጠው መለሰለት አንቀበልም ብለው ተጸጽቶ ታንቆ ወደቀ ከዚያው ሬሳውን አውጥተው ጣሉት ወዲያው ከሃዲ ነው እንደ ከልብ ይሁን ብለው ጴጥሮስንም እንዲያ ሲወደው ሲያምነው በአራት ሰዓት ሶስት ጊዜ ጌታን ከዳው ቢያስጨንቁት ቢያስወተውቱት ይዘው አይሁድም ጌታን መርምረው ያዙት የእግዚአብሔር ልጅ እውን አንተ ነህ አሉት አልመለሰም ለጠየቁት ቃል አንዲት ለጲላጦስ ወስደው ለሹሙ ሰጡት መረመረው ኢየሱስንም በእውነት አልተር ሊሞት ጲላጦስም ያን ጊዜ አይሁድን ፈርቷቸው ስንና ብርት ከፊቱ አቅርቦ ጠራቸው እጁን ታጥቦ ከደሙ ነጻ ኋላቸው ጲላጦስም በልቡ አድሮበት እምነት ኢየሱስን አስቦት ነበር እምነት አሸነፉት እነዚያ ሁሉ ፈያት ተሰቀለ ጊዜ ሰባት ሰዓት በቀትር ተንቀጠቀጠች ምድር በተሰዓት ፀሐይም ሆነች ጽልመት
ቆርጡናው ቃ ለደም ተለቀ ጀራካ ቢጨነቁ ካክት ሁሉ አደቁ አታክልት እጽዋት ሁሉ ደረቁ ወር ነበር ረጅም ዘመን ወራት አፍና ይሁድ ለኢየሱስ ሰጥቶ ልቡን ሞተ ብሎ በጦር ቢወጋው ጎኑን ተፈንጥቆ ደሙ ቢነካው አይኑን ያን ጊዜውን ተካሳተለት ብርሃን ስቡ ብሎ አመሰገነው ጌታን እነ ዮሴፍ በድኑን ለመውሰድ ለመኑ በድኑን ወስደው በነጭ በፍታ ከፈኑ ጎልጎታ ወስደው አንጸው ቀብረው አለቀሱ ሐዋርያትም መጥተው ቀዳሚት ፍስሐ ኮነ በጧት እሁድ ለሊት ለጊዜ ስድስቱ ሰዓት የጌታችን ትንሣኤ ሆነ በእውነት ከመንበሩ ከላይ ሲወጣ መድህን ለሐዋርያት ሹመት ሰጣቸው ሥልጣን ሊያስተምሩ አራቱን አህጉር ሁሉን ብንለምነው እንጀራ ስጠን ብለን ሥጋዬን ብሉ ደሜንም ጠጡት አለን እንዳናስብ እንዳንቸገር ሲያዝን በሥጋው አበቀለልን ስንዴል በደሙ አምሳል አበቀለልን ወይንን ይህ ይበቃል ላደነቀው ሰው ጌታን ሰዓት ለአብ ለወልደ መንፈስ ቅዱስ ለዓለም እስከ ዘላለም ድረስ። ለዘላለም ብሩክ የዳዊት ልጅ መድኃኒት
ሰጥቷል ለሁሉ አስራና አባልተገባህ ያሉ ተቀናጡ በፊት በፊቱ ዘለሉ ይህን ሰምተው ፈሪሳውያን ጸሐፍት ቢነደዱ ቢወላባቸው ቅናት ሕፃናቱ ተው በላቸው አሉት እንዲህ አለ ሲመልስላቸው ጌታ ከጠላቸው የሕፃናቱን እልልታ ድንጋዮቹ የሚገባቸው ዝምታ ያመስግኑ በሰዎች ፈንታ በዚህ ጊዜ አምላክነቱን ሊገልጡ ድንጋዮቹ በፊት በፊቱ እየሮጡ እንደ ሰዎች የምስጋና ድምፅ ሰጡ ሰባት ላይ ወንዶ መንፈስ ቅዱስ ለዓለም እስከ ዘላለም ድረስ Yeah.